አሰላሙዐለይኩም ወራሕመቱላሂ ወበረካቱህ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም እዝነት ረድየት ምንጊዜም ከእናንተ አይለያችሁ። ዛሬ እንግዲህ ይዤላችሁ የመጣሁት እንዴት አድርገን ካሜራችንን ማጽዳት እንችላለን። ለምን አብዛኛችን እንደዚህ ውድ ካሜራዎች እንገዛለን ግን ካሜራውን ከገዛን በኋላ ይሄን ያለን ካሜራ ኒኮን ይባላ ያው ጥሩ ቪዲዮ ይቀርጻል ፎቶቶፕ ደረሳ። ስለዚህ በተለይ ሚዲያ ላይ ለምሰራ ወንድምና እህቶቻችን ጥሩ ነገር ኳሊቲ ያለው ነገር ይዘን መቅረብ ከፈለግን ካሜራችን የግዴታ በደንብ መንከባከብ አለብን። ካሜራም ከገዛን በኋላ ለካሜራው ያስፈልገዋል ቦርሳ ያስፈልገዋል። ቦርሳም ገዝተን ካሜራው ለምን ነው ቦርሳም ያስፈልገው? ዝም ብለን ካሜራችንን በየቦታው አዋራ ላይ እናም ማስቀመጥ የለብንም። እንደዚህ ውድ ካሜራ ከገዛን የግዴታ ትንሽም ወጫውተን እንደዚህ ደና ቦርሳ መግዛት አለብን። ቦርሳው ካዋራ ከምናም ከሴፍቲ ሰጥቷል ማለት ነው። ውስጡ በደንብ ትንሳለው እንደ ስፖንጅ ነገር ስላለው ሴፍቲ አለው። እዚህ ጋር ደግሞ ያው ድንጋይ ማስቀመጫ የተለያየ ነገር ማስቀመጫ አለው። አሁን ግን ወደ ዋና ነጥባችን እንመለስና ካሜራችንን ገዝተን ፎቶ ብቻ ማንሳት አይደለም ከተወሰነ ጊዜ በኋላ ካሜራችንን ውስጡ ሊዙ ማጽዳት አለብን። ውስጡ ካላጸዳ ነው ካሜራችን ውስጡ አዋራ ይገባበታል። ያ አዋራ ሲገባ ፎቶ ስናነሳ ቪዲዮ ስንቀርጽ ጥሩ ኳሊቲ አይወጣም ማለት ነው። ስለዚህ ይሄ ነገር ጥሩ ጥራት ያለው ነገር ፎቶ ስናነሳ ጥራት ያለው ቆሻሻ አዋራ የሌለው እንዲሆን ካሜራችንን አልፎ አልፎ ማጽዳት አለብን። ካሜራ ሚስ ቦታ ፎቶ ቤት ኮሰን ነው ቢያንስ እኛ ባለንበት ሀገር እስከ 40 ዩሮ ድረስ ያስከፍላሉ ካሜራው ለማጽዳት ብቻ። ስለዚህ ግን እኛ ራሳችን ያን ነገር ማጽዳት ካሜራችን እንችላለን። ለምን የሚያስፈልገን መሳሪያው እናጸደበት መሳሪያው መሳሪያ ደግሞችን ተክላለች። አማዞን ላይ እስከ 25 ዩሮ 25 ዶላር ድረስ ነው የሚሸጠው። አማዞን ላይ ዘን የሚያስፈልገን ነገር ሁሉ እዚህ ቦርሳ ውስጥ አለ ማለት ነው። እንደምታዩት እዚህ ቦርሳ ውስጥ እዚህ ላይ ሁሉ ነገር ካሜራችን እናጸዳ የሚያስፈልገን ነገር ቦርሳ ውስጥ አለ ማለት ነው። ስለዚህ እቺ ነገር ወሳኝ ሆነሽ ነገር ነው። ግን ወደ ካሜራ ማስተር ሳምፕል ሳንገባ ጽዳቱን ደግሞ እንዴት ሳላሳያችሁ መጀመሪያ ያለንበት አካባቢ አዋራ ያለበት መሆን የለበትም። አዋራ ቢበዛበት ከሆነ ስንከፍተው ሊንዙ ስንከፍተው እዛ ውስጥ አዋራ ሊገባ ስለሚችል ያን ነገር በደንብ አርግተን መጠንቀቅ አለብን። ከቻልን ደግሞ በተቻለን መጠን ያለንበት ቦታ ጠረጴዛውን አዋራ ካለው ጠረጴዛውን በእርጥብ ነገር ይሄ ጠረጴዛ ማስጃ መጀመሪያ ላይ ጠረጴዛችንን እናጸዳለን ማለት ነው። ጠረጴዛችንን እርጥብ ባለ ነገር እንደዚህ ጠረጴዛችን አዋራ ካለው አዋራውን ሊያነሳው አዋራውን አጥፍተን እናጸዳለን ማለት ነው። ጠረጴዛው አዋራ ስናነሳው ስናጠራው አዋራ ውስጥ ሊገባ ይችላል። ስለዚህ ይሄን ነገር መጠንቀቅ አለብን። አሁን በቀጥታ እንዴት እንደምናጸዳ አሳያችኋለሁ። ከፋፍተን ካሜራውን እናጸዳለን። እናንተም ይሄን አይታችሁ በየግዜው ካሜራችሁን እንደዛ መንከባከብ አለባችሁ። ያለዛ ካሜራው ጥሩ የሆነ ኳሊቲ የሆነ ፎቶ ወይ ቪዲዮ ስትቀርጹ ላይወጣ ስለሚችል ከመጀመሪያው ካሜራችን በደንብ እንከባከብ ይችላል። መልእክቴን ለእናንተ አስተላልፋለሁ። አሁን በቀጥታ ኢንሻአላህ ካሜራውን እንዴት እንደምናጸዳ እናያለን አብረን ማለት ነው። አብራችሁ ቆዩ። እሺ እንዳልኳችሁ እንግዲህ አሁን ካሜራችን ለማጽዳት ይሄ ቦርሳ ያስፈልገናል። በመቀጠል ካሜራችን ይሄ ነው። ካሜራችን ይሄ ከሆነ እንግዲህ ካሜራውን ለማጽዳት ምን ጊዜም ያው ሁሉ ጊዜ ቢሆን ክዳናውን ለመክደን ሞክር። ለምን እዚህ አካባቢ ላይ አዋራ እንዳይነካው ፍለፊት ላይ አዋራ እንዳይነካው ምን ጊዜም ካሜራችንን ይሄ ሊዙን መስጋት አለብን መጠንቀቅ አለብን። ይሄን በኋላ አሳያችኋለሁ እንደሚጸዳ። ዋናው ግን አሁን የቱ ነው ውስጡ ያለው ነው። ለማንኛውም ምን ጊዜም ቢሆን ካሜራችንን መጀመሪያ ቻርጅ እንሙላው ለምን ውስጡ ሊዙ እንዲከፈትልና እንድናጸዳው ማለት ነው። ስለዚህ ዋናው ፓርት ይሄ ነው
ይሄኛው ከፍት ቀስ ብለን እዚህ ጋር ያለው መያዣ ቀስ ብለን እንችል ይከፍትና እናወጣታለን ማለት ነው። ካሜራችንን ትመስላለች እንግዲህ አዋራ እንዳይገባበት እስከምንከፋፈት ድረስ ይሄ እንደዚህ እንዘጋለን ማለት ነው። ዳውን ዘተን እናስቀምጣለን። ስለዚህ ቦርሳችንን ከፍትና ለመጀመሪያ አሁን ያስፈልገን ምንድነው? እነዚህ የሚያስፈልጉን መሳሪያዎች ናቸው። ካሜራውን ለማስደፍ ማለት ነው። እነዚህ ነገሮች የሚታዩት ሁሉ ያስፈልጉናል። ካሜራውን ለማስደፍ ወሳኝ የሆነ ነገር። ስለዚህ እጃችን አዋራ እንዳይነካን ምን ልብሳለን? እጃችን ላይ አዋራ ሊኖር ስለሚችል መጀመሪያ ጓንት እናረጋለን። ያው እቱንም ስንገዛው አፍሮ ጓንት አለ። ስለዚህ ጓንታችን ልብሳለን። ለምን? ከእጃችን ላይ አዋራ ካለ ወደዛ እንዳይተላለፍ ጓንት ልብስና ጥራት ያለው ስራ እንሰራለን ማለት ነው። ጓንታችን ልብሳል። ኦኬ፣ አሁን ጓንታችን ከለበስን ይሄ አዋራ መውጫ ነው። አዋራ መውጫ ነው። ስለዚህ እናረጋለን ካሜራውን እቺን እንከፍታታለን ማለት ነው። አዋራ እንዳይጋባት ይዘከናት እቺን ከፈት አድርገን መጠንቀቅ ያለባችሁ ምን ጊዜም ሲሆን እንደዚህ ከላይ አዋራ እንዳታረጉ። ለምን? አዋራው እዛ ላይ በኖ ስለሚቀር። ስለዚህ ካሜራውን ወደ ላይ እንደዚህ ወደ ላይ ይዘነው ከታች አስገብተን እንደምታዩት ከታች እንደዚህ ሁለት ሶስቴ እንደፋበታል ማለት ነው። ከታች ካሜራውን እንደዚህ ይዘን እንደምታዩት ውስጥ ከተን እንደዚህ አልግተን ከነፋ ነው አዋራው እዛው ላይ ሊቀር ስለሚችል መጠንቀቅ አለብን። ስለዚህ ካሜራውን እንደዚህ ወደ ላይ ይዘን እንደምታዩት ነው እዚህ ጋር እዚህ ጋር ያያችሁ ነው እዚህ ጋር እንደዚህ እና እሺ ያለው ወረቀት አለ አዋራ ይወጣል ማለት ነው። ከጨረስን በኋላ ወደሚቀጥለው ስቴፕ ስለምንሄድ አዋራ እንዳይገባበት መልሰን እንዘጋዋለን ክዳኑ ማለት ነው። ዘግተን እናስቀምጣለን ካሜራው። ዘግተን ካሜራችን ካስቀምጥን በኋላ ሊቀጥለው የሚያስፈልገን እንደዚህ አይነት ነገሮች ናቸው። ይሄ ያስፈልገናል። ይሄ ግን ምን ጊዜም ቢሆን ስትገዙ ማየት ያለባችሁ በደንብ እንደዚህ የታሸገ መሆን አለበት። ካልታሸገ እንደዚህ ካልታሸገ ሙሉ ካልታሸገ ዋጋ የለውም። አዋራ ስለሚጋበት ጥሩ አይመጣም ማለት ነው። ያው ምን ይመስላል የሚለቀው እሱን አስተያየታለሁ። እኔ ከዚህ በፊት የተጠቀምኩት አለ ይሄን ነው የሚመስለው። ይሄ አሮጌ ነው። ይሄን ግን አንዴ ከተጠቀምን ደግሞ መጠቀም አንችልም። ቆሻሻው ስለማጣላለ ለአንዴ ብቻ ነው የምንጠቀመው። ስለዚህ ነው አንድም ሁለትም የሚያስፈልገን ግን ውስጡ ብዙ የተለያየ ስለሚልኩልን ይሄ ያስፈልገናል። ለአሁኑ ሁለት አንድ እናደርግበታለን። አንድ በቂ ነው፣ ግን እኔ ሁለት ነው የምጠቀመው ለጥንቃቄ። ከዛ በመቀጠል ምን አለን ውስጡ? ይሄ አለን ማለት ነው። ይሄ ያው ሴቶች ሜካፕ የሚቀቡበት አይነት ነው። እሱን ይመስላል። ይሄ ራሱ ሁሌ መዘጋት አለበት። ለምን? አዋራ እንዳይነካው ዝግመን አለበት። ስለዚህ ይሄን ይመስላል። ይሄኛው እንደ ብሩሽ ነገር ነው። እንደዚህ እናወጣለን ማለት ነው። ታያችኋል? ይገባል፣ ይወጣል። ይሄን ሁለት በኩል ነው ያለው። ለዚህ በኩልም አልመኝም በዚህ በኩልም አለው። ይሄም ራሱ ቀስ ብለን በዚህ ላዩ ላይ ይሄኛውን ከላይ እንደዚህ ገልብጠን ለሬ ማስራት እንችላለን። እኛ ግን ያስፈልገን ዋናው በዛ በኩል ያለው ነው። ይሄንም ያስፈልገን ለምን? በኋላ ንጹህ ይሄኛውን ስናጸዳው አዋራ ካለበት ትንሽ ምን እናረጋለን? ይሄኛውን ትንሽ ወጣ አርግተን እንደዚህ በጣም ብዙም እንዳታውጡት ትንሽ ወጣ አርግተን እዚህ ጋር ይሄን እንደዚህ ማጥራግ እንችላለን። እዚህ ጋር ደግሞ ጥቅጥቅ ጋር እንደምታዩት ይሄ እዚህ ጋር ጥቅጥቅ አዋራ ካለው እንደዚህ አዋራው ማረገፍ እንችላለን። እዚህ ጋር መጠቀቅ አለብን። ይሄን መልሰን እንዘጋዋለን ከዛ እናስቀምጣለን ማለት ነው።
እና እንግዲህ ይሄኛውን መጠንቀቅ አለብን። ብዙ አዋራንት እንዳይ ይሄኛውን ውስጥ መጥረግ እንችላለን፣ ግን ብዙ እንዳናወጣ ትንሽ ነው የምናወጣው። ይሄ ማለት አማራጭ ማለት ነው። ይሄ ማለት የተለያየ አይነት መጥረጊያዎች አሉ። እንደዚህ ማለት እንደዚህ ሲጋ መታየቱ ይሄም ይገኛል። በዚህ ካሜራውን ውጪ እንደዚህ አዋራካለሁ። ይሄን ውጪ እንደዚህ አርክተክ ማስተር አዋራክ ካለው እንችላለን ማለት ነው። ያያችሁ እንደምታዩት ማለት ነው። ይሄን ውስጡ ይሄም እንደዚህ እንደም ይከፋል ወሳኝ ነው። ግን ከዚህ ሁሌ መልሰን እዛ ውስጥ አዋራ እንዳይነካው በደንብ አርክተክ ውስጥ ላስቱስ እናስቀምጣው ጥሩ ነው። ለምን ያለዛ አዋራ እንዳይዝብን ማለት ነው። ስለዚህ መጠንቀቅ ያለብን ነገር ነው። ሌላ በተረፈ ምን አለ? ይሄ አለ። ይሄ ያስፈልገናል ለሚቀጥለው። ይሄም እንደዛው ነው። ይሄም የታሸገ ነው። ይሄ ሁሉ ይገርማችኋል። ይሄ ሁሉ ማስኪያ ካሜራው ማስኪያ $25 ነው የሚሸጠው ማለት ነው። እና ይሄም አለው የካሜራ ነው። ይሄም ቀስ ብለን ብዙም ሳናወጣ ይሄ እንደ ብሩሽ ነገር ነው። ላይ እንደዚህ ካሜራችንን ከላይ ይሄን ስቶር ይሄን እንዲያረግን መስጠት እንችላለን ማለት ነው። ተባች ይሄን ለዚህ ስቶር ያረግን ስቶር እንደዚህ ቀስ ብለን እናጸዳለን ማለት ነው። አወራካለው የገባው አወራካለን እንደዚህ አርክተን ቀስ ብለን አወራውን እናጸዳለን። ኦኬ ከዛ እንዳልኳችሁ መልሰን መክደን አለብን። ከተሻለ መጠን ይከዳናል። ኦኬ እና በመቀጠል ይሄ አለው። ይሄ እንግዲህ አንዱ ማድረቂያ ነው፣ አንዱ እርጥብ ነው። እሱንም ለስክሪን ማድረቂያ ነው። የተለያዩ ጨርቆች አሉ እና ውስጡ በጣም ብዙ ነገር ነው ያለው። እዚህ ውስጥ ብዙ ነገር ነው። ይሄ ሁሉ የምታዩት እንዴት እንደሆነ አጠቃቀሙ ምናምን ሁሉ አለ እዚህ ላይ። እንደምታዩት እዚህ ላይ የምታያቸው ነገሮች ሁሉ እዚህ ላይ እዚህ ውስጥ ታገኝታላችሁ ማለት ነው። ይሄ ከነ ምናምን ሁሉ ነገር ነው እና ይሄ ወሳኝ የሆነ ነገር ነው። እኔ ግን አሁን እንዴት አድርገን ውስጡን ሊንዙን በዚህ በአልኮል እንዴት አድርገን እናጸዳለን የሚለውን ማሳያችሁ። እዚህ ጋር በጣም መጠንቀቅ አለባችሁ ያ ጀማ። ይሄ ወሳኝ የሆነ ነገር ስለሆነ በደንብ ተጠንቅቃችሁ ነው መጠቀም ያለባችሁ ማለት ነው። ስለዚህ ይሄን ነገር እንዳልኳችሁ አንዴ ከከፈት ነው ተመልሰን መጠቀም አንችልም። መጠንቀቅ አለብን። ያለንበት አካባቢ አዋራ መኖር የለበትም። መጀመሪያ አዋራውን በዚህ ማስላት አለብን። ካሜራ ውስጥ እንደነገርካችሁ በመጀመሪያ ይሄን ነገር አንዴ ከከፈት ነው መጠቀም ስለማንችል ተጠንቅቀን ነው መክፈትም ያለብን ማለት ነው። ስለዚህ ስንከፍተው መጠንቀቅ አለብን። ቀስ ብለን እናወጣዋለን። እንደዚህ እንዳያችሁ ቀስ ብለን አውጥተን ከዛ በኋላ ይሄኛውን የምነፋበት ላዩ ላይ ካሜራው ላይ መንፋት ውስጥ እንችላለን። እኔ ግን አልመርጥም። ብዙ ጊዜ እንዳየዋቸው ትልልቅ ዩቱበሮችም እንደዚህ ሲጠቀሙ ሲያስረዱ ያየዋቸው እዚህ ላይ መርጨቱ ይሻላል። እዛ ላይ ከረጫችሁ እንትን ስለዚህ ብዙም አያስፈልገንም። ትንሽ ብቻ የተወሰነ እዚህ ጋር ትንሽ ረጨት እናደርጋለን። በቃ ትንሽ ብቻ ረጠብ እንዴ ነው ገባችሁ? ለምን ሁለት ነው የሚያስፈልገን። ስለዚህ አሁን እናደርጋለን ካሜራችን እንከፍትና ቀስ ብለን ከፍተን አወራ እንዳይገባበት እንዳያችሁት ውስጡ ነው ያለው እንትኑ ታይቷ ውስጡ ነው ያለው። ውስጡ ነው አንዴ ወደ ላይ አንዴ ወደ ታች የምንሄድበት ማለት ነው። እዚህ ጋር እንደምታዩት ከታች ቀስ ብለን ታጋራ ይችላልሳያችሁ ቀስ ብለን ከታች ከዛ አሁን አንዴ ታች ወደ አንዴ እንደዚህ እንሄዳለን። አያችሁ አይደል? ታያለህ? ስለዚህ አንዴ እንደዚህ ይላል አንዴ እንደዚህ እንሄዳለን።
ባንድ በኩል እንደዚህ እንላለን ባንድ በኩል እንደዚህ እንመለሳለን ማለት ነው። ከዛ የሚቀጥለው ሌላ ወስተን አንድ ሌላ ወስተን እናደርቃለን ማለት ነው። ንጹህ ደረቅ መሆን አለበት። ወስን እንደገና አንድ ወደ ላይ አንድ እንደዚህ እናደርቀዋለን ማለት ነው። እንደምታዩት ከዛ ቶሎ ብለን እንዘጋዋለን። ከዘጋነ በኋላ እንግዲህ አሁን ደግሞ ይሄኛውን እንዴት እንደምናጸዳው አሳያችኋለሁ። እዚህ ጀርሰናል ካሜራችንን ሊንዙን ይሄኛው ወሳኝ ነው። ይሄኛው ቶሎ ብለን አወራ እንዳይገባበት ወይም ከፈለግን እዚህ ጋር ጥቅጥቁ ጋር ይሄ ጥቅጥቁን ቀስ ብለን በኋላ በእንትን መጥረግ እንችላለን። የዚህንም አወራ እንዳይገባ ሁሌ እንጠቀቅ እንስጋ። ኦኬ ከዛ መቀጠል እናምናለን። እንደዚህ አይነት ቲንሾች አሉ። ይሄ የጆሮ መጥረጊያ አይነት ምስል ነው። እነዚህ ወሳኝ ናቸው። አንድ ከዚህ ወስደን አንድ እንወስድና ከዛ ይሄን እዚህ ጋር የምታዩት ቀስ ብለን እንደዚህ ወደ ላይ አድርገን እዚህ ጋር ይሄ እዚህ ጋር አዋራካለሁ። እዚህ አካባቢ ጫፉ ላይ ቀስ ብለን እንደዚህ ይሄ ጫፉን ቀስ ብለን በዚህ እንጠርገዋለን ማለት ነው። ከዛ ይሄን ዘጋውና እንዘጋዋለን። አዋራ እንዳይጋብቱ ለመጠንቀቃለን። ለምን አዋራ ሊገባ ስለቻለ ስለምታ ከዛ ይሄኛውን እንወስድና ይሄኛውን ደግሞ ይሄን ጥግጋ ይሄን እንደዚህ በዚህ እናጸዳለን። ለምን ጊዜ አዋራ አይጠፋም። እዚህ ጋር ቀስ ብለን እነዚህ ጋር ይህን እነዚህ እናጸዳለን። ታያቸዋል፣ ቆሻሻ ሚወጣው ታያቸዋል። ይሄ ቆሻሻ ካለ አያችሁ። ስለዚህ እዚህ ላይ ያለ ቆሻሻ ነው። ይሄ ሁሉ ቆሻሻ ነው። ይሄ እንደዚህ ቀስ ብለን እናጸዳለን ማለት ነው። እንደዚህ ለም ቆሻሻ መኖር የለበትም። ጆሮስ ስለሚገባ ከዛ ይሄን እናጸዳለን። ይሄን ከጨረስን በኋላ ቀስ ብለን ካሜራችን ከፈት አድርገን ካሜራችንን እዚህ ጋር እንደነበረ ለመጀመሪያ ቀስ ብለን ይዙ እንገጥማለን። ይሄ ወሳኝ የሆነ ነገር ነው። መጠንቀቅ አለብን ጀማ ሰጣ ነው ማለት ነው። ስለዚህ የዚህን ጨርሰናል። አሁን ደግሞ የሚቀጥለው ይሄን እናጸዳለን ማለት ነው። ይሄን እናጸዳለን። ይሄን ከፍተዋለን። እነዚህ ያልኳችሁ ሁለት ንስና አንድ ደረቅ አንድ እርጥብ አለ። ቀስ ብለን ከፍተን ይሄ ወይት ይላል እርጥብ ነው። ስለዚህ አሁን ወደ ንስና ቀስ ብለን ይሄን ከፍተን ቀስ ብለን ከዚህ ከላይው እንደዚህ ይሄን ንሱን እናጸዳለን ማለት ነው። ለያችሁት ይሄን እናጸዳዋለን ንሱን እዚህ ጋር ስለን ካጸዳ ነው በኋላ ከዚህም በዚህ እርጥብ ስለሆነ በዛውም እዚህ አካባቢ ያለው እንደዚህ ትንሽ እናጸዳዳለን ማለት ነው። ከዛ ደረቁን እንወስዳለን። ከፍተን ደረቁን ወስደን በደረቁ ደግሞ ቀስ ብለን እናደርገዋለን ማለት ነው። ዘሩ ቀስ ብለን ከፍተኛ እርጥብ ስለሆነ ቀስ ብለን በዚህ እናደርቀዋለን። ዲዛይን ጨርቆች አሉ። እንደዚህ አይነት ጨርቅ ይሄ ካሜራ ጨርቅ ነው። ቀስ ብለን ይሄ ነው ለብራይ ወራ እንዳይኖረው ተጠንቅቀን ቀስ ብለን በዚህ እንደዚህ እናጸዳለን ካሜራችን ማለት ነው።
እንግዲህ እንደምታዩት በዚህ አይነት መንገድ ካሜራዎቻችን አስደተናል። የሚያስፈልገን ነገሮች እንዳልኳችሁ እንደዚህ ነገሮች ሁሉ ያስፈልጉናል ካሜራዎችን ለመስጠት። ከዛ ከጸዳን በኋላ ቀስብለን አዋራ እንዳይገባብን ይሄንም እንዘጋለን። ሳይኖ እና ሁሌ ካሜራችን መጠንቀቅ አለብን። ከዛም ቀስብለን እንከዳለን። አዋራ እንዳይገባብን ጊዜ መጠንቀቅ አለብን ማለት ነው። ኢንሻአላ እና በዚህ አይነት መንገድ ካሜራችንን ማስዳት እንችላለን። እንግዲህ የሚያስፈልገን ነገር እንደነገርኳችሁ እዚህ ቦርሳ ውስጥ የተለያዩ ነገሮች አሉ። ማስያዎች ሁሉ አለ። ይሄን ግን አንዴ ካጸዳን በኋላ መጠቀም እንደገና አንችልም መልሰን። ስለዚህ አንዴ ብቻ ነው መጠቀም እንችለው። እና እነዚህ ነገሮች አሉ ቦርሳ ውስጥ። ይሄ ሁሉ የሚያስፈልገን ነገሮች ናቸው። ሶፍት ነው እና በየጊዜው እንደዚህ ካሜራችን መንከባከብ እንችላለን ማለት ነው። ይሄም ያስፈልገናል፣ ይሄም ያስፈልገናል እና እቺን ታስፈልገናለች፣ እቺን ታስፈልገናለች። በተረፈ እነዚህ የተጠቀምናቸው ነገር እንጥላቸዋለን፣ ተመልሰን መጠቀም አንችልም። ይሄን እንግዲህ ይመስላል ማለት ነው። እስኪ እኔ ደግሞ እና እንዳልኳችሁ ነው በዚህ አይነት መንገድ ካሜራችሁን ማስዳት ትችላላችሁ። ስለዚህ ካሜራ ወሳኝ የሆነ ነገር ነው። ካሜራችንን በደንብ መንከባከብ አለብን። እንግዲህ ምን ጊዜም ሲሆን ውስጡንም ያለው የውስጡን ስክሪን ይሄን እዚህ ጋር እንደምታዩት ውስጡን ስክሪኑ ይሄኛውንም በጨርቅ ቀስ ብለን በዚህ አይነት ጨርቅ ይሄን እንደዚህ ዘን እናጸደዋለን። እዚህ ጋር እናይበት ቦታ ላይ እንደዚህ ካሜራችን ምን ጊዜም ቢሆን እናጸዳው። ጥሩ ኳሊቲ ያለው ካሜራ ይሆንላል። ካሜራ ወሳኝ ነገር ነው። ካሜራችሁን ተከባከቡ። እንግዲህ እኔ እቺን ነገር ብዙ ዩቲዩበሮች በአማርኛ ስላልሰሩት ለእናንተ ሰርቼ ላቀርብላችሁ ፈልጌ ነው። ከወደዳችሁት እንሻላ ላይክ አድርጉልን። ጥያቄ ካላችሁ በካሜራ ጉዳይ ያልገባችሁ ነገር ካለ ድንገት ይሄኛውን ቦርሳውን